በደንብ ግብና አርጎ ለውጥ አለ ብለን ነው የምንደግፈው። የለውጡን አመራር የህወሓት አመራሮች በፓርላማ ማልቀስ ማየት በላይ ምን አይነት ለውጥ ይፈልጋል? ኢትዮጵያኖች አንዱን አልደግፍም አንዱን አልመርጥም ብሎ የሚከራከር ፓርላማ ከማየት በላይ ዲሞክራሲ እንዴት ነው የሚረጋገጠው? በህወሓት ዘመነ መንግስት ማን ሰው ነው መለስ ዜናዊ በሚኒስቴር ማዕረግ ያቀረበውን የፓርላማ አባል ውድቅ ለማድረግ ድምፅ የሚሰጥበት? የት ነበረ የሰማነው ያያችሁት? እስኪ ንገሩኝ። 27 ዓመት ወያኔ ኢትዮጵያን በቀኝ ግዛት ብቻዋን ስትገዛበት የነበረች ስርዓት ነበረ። አሁን ትክክለኛ ፓርላማ ተነሱ አልቋል ሲባል ዱላ ሲመታ ከእንቅልፍ የሚነሳ ፓርላማ የነበረ፣ ዛሬ ግን ዱላ ቀረሽ ድብድብ ለመፈጸም ፓርላማ ውስጥ ከማየታችን በላይ ለውጥ አለ? ለውጥ አለ? እስኪ ንገሩኝ። እውነተኛ ወያኔ በድሎኛል፣ እውነተኛ ወያኔ በቀኝ ግዛት የኢትዮጵያን ህዝቦች ከፋፍሎ ገዝቷል፣ ለዚህ ነው የታገልኳቸው የሚል ኢትዮጵያዊ ዛሬ የዚህን ፓርላማ ውሎ የሚያዳምጥ ሰው ከዚህ በላይ ለውጥ ምን አይነት ነው ያለው ብላችሁ ነው እስኪ የምትነግሩኝ? 27 ዓመት እኮ ወያኔ አገሪቷን ለብቻቸው ነው የገዙት ማለት ይቻላል። በጋራ አገር እንዳለን እንኳን ዛሬ ፓርላማ ውስጥ አሉ። አዩ ወይ ትግራይ ተገለለ፣ ትግራይ ተገፋ፣ ህወሓት ተገለለ፣ ህወሓት ተገፋ። ምክንያቱም ተገፋና ተገለለ የሚመስላችሁ ዱሮ ብቻችሁን ትገዙ ስለነበረ ነው። በጋራ ሀገር እንገዛ ስለማንገዛ ነው። ምክንያቱም ዱሮ አንድ ቁና እህል የሚሰጠው ሰው መከፋፈል ሲመጣ፣ አንድ ጣሳ ሲደርሰው እኔ ተበደልኩ ማለት ይጀምራል። ልክ ነው። ለብቻው አንድ ቁና ሲወስድ የነበረ ሰው አይ ክፍፍል ያስፈልጋል ተብሎ በጣሳ መከፋፈል ሲችል እኔ ተበደልኩ ማለቱ አይቀርም። ህወሓቶች በፓርላማ ውስጥ እያሰሙት ያሉት ድምፅ የዚህ አይነት ድምፅ ነው። ሀገርን ለብቻቸው ሲገዙ ነበር። ሀገር በጋራችን መሆኗን ሲያዩ ትግራይ ተገፋ፣ ህወሓት ተገፋ፣ እኛ ተገፋን፣ እኛ እንዲያረግን ብሎ ማልቀሳቸው እድሜ ሞተው ደም አፍሶ ይህን ላመጡ ሰማዕታት ክብር ይገባል የሚል እምነት አለኝ። የዚህን ክብር ሰማዕታት ልጆች የማያከብር ሆዳደር ዛሬ ወያኔዎች ግን እያመሰገኗቸው ነው። ኦፌኮ እየተመሰገነ ነው በፓርላማ ተመስገን ጌታዬ ነው። እነ ጀዋር እየተመሰገኑ ነው በፓርላማ ተመስገን ጌታዬ ነው። ትናንት ግን በህወሓት እነዚህ ሰዎች ጸረ ኢትዮጵያ አሸባሪ ተብሎ የሞት ፍርድ የተፈረዱባቸው አካላቶች ኦፒዲዮ ጠላቶና ኦፌኮ የህወሓት ዘመዶና ፓርላማ ውስጥ መስማታችን ኦፒዲዮ ጠላቶና እነ እስቄል ገቢሳ ለህወሓት ዘመድ መሆኑን ትክክለኛ መስመር ላይ ለውጥ እንዳለ መሆኑን በግልጽ የሚያረጋግጥ ነው። እስቄል ገቢሳ ለ27 ዓመት ከአሜሪካና ከአገር ውስጥና ከውጪ ከወያኔ ጋር ዩኒቨርሲቲ ላይ ሄዶ በዶላር ሌክቸረር ይሰጥ ነበር። እስከ የመጨረሻው ዓመቶች ወያኔ መመታታን እስከሚያቅ ድረስ ከወያኔ ጋር ሲያገለግል የነበረ አካል ነበር። ዛሬ ያኮረፉ ለውጡ አልመጣም የሚሉ የኦሮሞ ፖለቲከኞች ወያኔ ጥሩ እንጀራ ሰጣቸው ወደ ውጪ በትምህርት የተላኩ ሰዎች ናቸው። ዛሬ ማን ከወያኔ ጋር እንደሚሰራ ማን ከወያኔን ከልብ እየታገለ ያለ መሆኑንም በግልጽ የኦሮሞ ህዝብ እያነጠረ ማየት ጀምሯል። ወያኔ ስኮላር ሰጣቸው ዛሬ እያመሰገነቻቸው ነው። ፓርላማ ውስጥ ቁጭ ብሎ ኦፌኮ እየተመሰገነ ነው። መራራ ጉዲና እየተመሰገነ ነው። እኔ እንደ ዛሬ በህይወት ዘመኔ የታገሉት ወጣቶች ደም ደመ ከልብ እንዳልሆነ ዛሬ ፓርላማ ውስጥ አይቻለሁ። ህወሓቶች እንደዚህ ማልቀሳቸው፣ ተበደልን ብሎ ድምፅ መሰማታቸው ከማየት በላይ ምን አይነት ለውጥ ነበረ እኔ የምፈልገው? እንዴ በመለስ ዜናዊ ፓርላማ እጅ አውጥቶ መለስ ዜናዊ ያቀረበውን ሰው ከማስደቅ በስተቀር ይሄ ሰው ለኢትዮጵያ ህዝብ አይሆንም፣ ቦታውን አይመጥንም ብሎ የሚከራከር ፓርላማ የት ሰምተን እናቅ ነበር? በዳንኤል ክብረት ላይ የተነሳው እሱ ኢትዮጵያ ውስጥ ያለ የእስልምናና የክርስትና ጦርነት መሆኑን ፓርላማ ውስጥ አይተናል። ያሳዝናል። እሱ ዳንኤል ክብረትን ሲደግፉ የነበሩ ክርስቲያኖች ናቸው። ዳንኤል ክብረትን ሲቃወሙ የነበሩ እስልምና ተከታዮች ናቸው። እኔ እውነት ከመናገር ወደኋላ አልልም። የብልጽግና ፓርቲ አመራር፣ የጠቅላይ ሚኒስቴሩ ደጋፊ፣ ጠቅላይ ሚኒስቴሩን እውቅና ሰጥተው እዛ አስቀምጠውት እኛን ትወክላለህ፣ አገር ትመራለህና አንተ የሚሆንን ሰው ሹመት ሾመህ አስተዳድር ብሎ እውቅና የሰጠው የብልጽግና ፓርቲ አመራሮች ሙስሊሞች ነበረ ዳንኤል ክብረትን ሲቃወሙ የነበረው። ይሄ ያሳዝናል።
የሃይማኖት ጦርነት አገራችን ውስጥ እየመጣ መሆኑን በግልጽ በዳንኤል ክብረት አይቻለሁ። እኔ ከዳንኤል ክብረት በላይ መከራከር የነበረባቸው እውነተኛ ከሆነ ኦባንግ ኔቶ የኢትዮጵያ ዜጋ ነው፣ ፓስፖርቱን መልሷል፣ እንደ ጀዋር እንዴት ቦርድ አባል ሊሆን ይገባል፣ ክሊር መሆን አለበት የሚለው መከራከሪያና ማሳያ ተጨባጭ ማስረጃ ማቅረብ እንዳለባቸው መከራከር የነበረባቸው በኦባንግ ኔቶ ላይ ነው። በዳንኤል ክብረት ላይ ሃይማኖት ነበረ ክርክሩ። ክርስቲያኑ ዳንኤል ክብረትን እየደገፈ ነው፣ ሙስሊሙ ዳንኤል ክብረትን እየተቃወመ ነው። በምኑ? በእውቀቱ በችሎታው ላይ ዳውድ ሳይኖራቸው በሃይማኖቱ ነበረ ዳንኤል ክብረት ላይ ጭቅጭቅ የመጣው። ይሄ የሚያመላክተው ኢትዮጵያ ውስጥ የሃይማኖት ጦርነት እንዳለ ፍንጭ ይሰጠናል ማለት ነው። ፍንጭ ይሰጠናል። ከሃይማኖቴ ካልተመረጠ ከሃይማኖቴ ይሄ የሃይማኖት ደጋፊ ነው፣ ይሄ የሃይማኖት ተቃዋሚ ነው፣ ስለዚህ ከኔ ሃይማኖት ነው እዛ ቦታ መሆን አለበት የሚል አመለካከት ያላቸው የፓርላማ አባላቶች እንዳሉ በግልጽ አይተንበታል። ይሄ አደገኛ ነው። ይሄ ምልክቱ መጥፎ ነው። ዳንኤል ክብረት ጠቅላይ ሚኒስቴሩ አገር ከመራ አምኖበት ካቀረበ ጠቅላይ ሚኒስቴሩን ነው ማባረር ያለበት ፓርላማው። ይጠቅመኛል፣ ለአመራሬ ይረዳኛል፣ ጥሩ ነው ብሎ ያመነበትን እንዲያጸድቁለት ካቀረበ ጠቅላይ ሚኒስቴሩ 90% 100% የድርጅቱ የእሱ ድርጅት አባላቶች ናቸው። እንዴት የድርጅቱ አባላቶች ጠቅላይ ሚኒስቴሩ ላይ እምነት የላቸው? እንዴት የድርጅት የተለያየ ፓርቲ አባል ቢሆን ኖሮ አዎ የተለያየ አቋም ታለ። ጠቅላይ ሚኒስቴሩ ግን የራሱ አባላቶች ናቸው 100% ወንበሩን ይዞ ያሉት እሱ የተወከለበት የፓርቲ አባል። ዳንኤል ክብረት ላይና ጠቅላይ ሚኒስቴሩ ላይ እምነት መስጠት ያቃታቸው እስልምና እምነት ተከታይ የነበሩ የፓርላማ አባላቶች ናቸው። ሲከራከሩም የነበረ እጅም ሲያወጡ የነበረ በደንብ ነበረ ሲከታተለ የነበረው። ይሄ ነው ያየውበት። እኔ እሱ ሌላ ጉዳይ ነው። ጊዜ ያመጣብን ዘመን ስለሆነ ጊዜ ይመልሰዋል፣ ወይ እልቂት ይመጣል፣ ወይ ጊዜ ያስታርቀናል ብዬ አምናለሁ። ነገር ግን የትግላችን ውጤት ፓርላማው ላይ ተመልክተናል። ህዋቶች ሲያለቅሱ በብቻቸው 27 ዓመት አገሪቷን ሲመሩ የነበሩ ሲዘርፉ የነበሩ ሲያጭበረብሩ የነበረ ሀገር ገንዘብ ለመከፋፈል ካልሆነ ሚኒስቴሮች የሚመረጡት 27 ዓመት ያጠራቀምነው ገንዘብ አሉ የፓርላማ አባል የህዋት ተወካዩ። 27 ዓመት የዘረፉት ገንዘብ ባዶ አካውንት የተመረጠው ጠቅላይ ሚኒስቴሮች ኬት አምጥተው ነው የሚሰርቁት? እነሱ 27 ዓመት እኮ ብቻቸውን ነበረ ኢትዮጵያን ህዝብ ሲገዙ በ30 ወንበር 500 ምናምን ወንበር ያዙ ነበር። ይሄ ስለቀረባቸው የትግራይ ህዝብ ተገፍተዋል ይሉናል። የትግራይ ህዝብ ሳይሆን የተገፋው በትግራይ ስም ሲሰርቀን የነበረ ሲገለን የነበረ የመለስ ዜናዊ የህወሓት ድርጅት ነው የተገፋው። ሌቦች አይመረጡም አሁንም በዘራቸው ምክንያት። ዘራቸውን ውክልና ለማሟላት ጌታቸው አሰፋ ፓርላማ አይመጣም። ጌታቸው ረዳ ፓርላማ ላይ አይሾምም። አቦ ጸሐዬ ፓርላማ ላይ አይሾምም። ምክንያቱም ሱካር ልሰው ነው መቀሌ የተደበቁት። ታዲያ ሌቦች መልሶ ሊተካ ነው? ሊያ የጤና ጥበቃ ሚኒስቴር በብሔር ትግሬ ናት። ባለፈ ከቴክኖሎጂ ሚኒስቴር የተሾሙት ትግሬ ነው። ዶክተር ማን ነው ንገሩኝ፣ በፊት ከአብይ ጋር ሲሰራ የነበረው የአባይ ግድብ ማናጀር የነበረው። በብሔር ከሆነ ትግሬ ናቸው፣ ደማቸው የሚቆጠር ከሆነ። በእውቀት ከሆነ እውቀት አላቸው። ሌባ ስላልሆኑ ነው ጠቅላይ ሚኒስቴሩ በለውጡ አመራር ውስጥ ከትግራይ ሌባ ያልሆኑትን መርጦ የሾማቸው። ሌቦቹ አይሾሙም ነው የጠቅላይ ሚኒስቴሩ አቋም። ህወሓትን መክፋት ትግራይን መክፋት አይደለም። ህወሓት ሌባ ነበሩ ነው በግልጽ ቋንቋ። ሌባ ስለነበራችሁም እኮ ነው ወጣቱ ደሙን አፍሶ ከፓርላማና ከስልጣናችሁ እንድትባረሩ ተደርጋችሁ። መሸነፋችሁን አያውቁም እንዴ? ስልጣን ለኢትዮጵያ ህዝብ ወጣቱ ደሙን አፍሶ እንዳትተቀበላቸው አቁም እንዴ? አሁንም ተኝተዋል እንዴ እነዚህ ሰዎች? ገና መባነናቸው። አቦይ ስብሐት ነጋ የተናገረው ንግግር እንዴት አስባንናቸው? እኛ እኮ ያወቅነው በጋራ ተነጋግረን በፓርላማ ጅቦች ስንባል ነው ከእንቅልፍ የነቃ ነው እኮ ነው ያሉ አቦይ ስብሐት ነጋ። አብይ አህመድ እኮ አደንዝዞ ነው የተቀበላችሁ። አደንዝዞ ነው ሳይፎክር ሳያሳውቅ ቀስ እያለ እየሸለመ እኮ ነው ማዕረጋችሁን እየቆረጠ መቀሌ ይላካችሁ። አሁን ነው ከእንቅልፍ የተነሳችሁት? ከእንቅልፍ የተነሳችሁት አሁን ነው ወይ? ያ ሁሉ መሳወትነት ሲከፈል፣ ያ ሁሉ ደም እንባ ሲረጭ፣ ያ ሁሉ ወጣት ሲረግፍ ለምን መስሏችሁ ነው?
ወያኔዎችን ታግለው እኮ ግባተ መቃብራቸውን ለመፈጸም ነው። እኔ ለዶክተር አብይ አድኗችሁ ዛሬ ሌብነታችሁን እንኳን ማመን አቅቷችሁ ህዋት ተገፋ ከፓርላማ ውስጥ ብላችሁ አይተንም ማናቀውን ፓርላማ እንድንከታተል አረጋችሁ። በፊት እንቅልፍ ተኝታችሁ አፈጉባኤው ጠረጴዛውን ድም ሲያርግ ብላችሁ ምን ጸደቀ ብላችሁ ነበር የምትሄዱት። ዛሬ ግን በንቃት ፓርላማውን መከታተል ማየታችን እንዴት ለውጥ የለም ብለን እንቃወማለን? እንዴት ለውጥ የለም ብለን እንዴት እንቃወማለን? ለውጥ የለም የሚለው በተዛዋዋሪ ከናንተ ጋር ተደብቆ ሲሰራ ለውጥ የለው። ምክንያት እንደና ኤርሚያስ ለገሰ ከናንተ ጋር ሲሰሩ ነበር፣ እና አታሙ ነገሰ አያለ ከናንተ ጋር ሲሰሩ ነበር። አብዛኛው እና ጆዋር መሐመድ በእናንተ ስኮላር ነው ትምህርት ቤት ሄደው፣ ጸጋዬ አራርሳ በእናንተ ነው ስኮላር ሄደው፣ እስኬል ገብሳ በእናንተ ነው ስኮላር ሄደው እየተገለባበጡ መዝረፍ የለበዱ። አዎ ለውጥ የለም። በትክክለኛ ግን ዋጋ የከፈሉ ለውጡን አጣጥመናልኛ። ምክንያቱም ወያኔን በፓርላማ ላይ ማልቀስ ከማየት በላይ እንዴት አሉላ ሰለሞንን እንዲህ ሲያለቅስ ከማየት በላይ መንግስትን ሲተች ከማየት በላይ እንዴት ለውጥ የለም። ድሮ እኮ መንግስት የተናገረውን በሙሉ መጽሐፍ ቅዱስ ነው እንዳትናገሩት ይለን ነበር አሉላ ሰለሞን ውጭ ቁጭ ብሎ። ዛሬ ግን መንግስት ሌባ ነው፣ መንግስት ጥቁር ነው፣ መንግስት አጭበርባሪ ነው፣ መንግስት ወርቋል፣ መንግስት ተበልቷል፣ መንግስት ድራማ ነው። ይሄንን ከማየት በላይ ለውጥ ምንድን ነው ብለን ነው ምናምን ነው። ፓርላማ ውስጥ 30 ወንበር 500 ወንበርን ብቻውን ሲያዝ የነበረ አረን ደብለን ስናያችሁ የነበረ ዛሬ ስታለቅሱ ከማየት በላይ ፓርላማው እስከምንጫጫ እስከምትደባደቡ ኢንሻአላ ወይም እግዚአብሔር ይመስገን በሚቀጥለው ፓርላማ ወንበር ነቅላችሁ እንደምትደባደቡ እንደ አፍሪካ ደቡብ አፍሪካ እንደ ሌሎቹ ጠንካራ የፓርላማ አባላቶች እንደዛ ለህዝብ ጥቅም እንደምትወራወሩ ተስፋ እናደርጋለን። ፖሊስ እናቆማለን፣ ግን ጠንካራ ሪፐብሊካን ጋርድ እዛ ጠርዝ ላይ ቆማል፣ ግን እንድትደባደቡ እንፈልጋለን። ፓርላማ ማለት ለእውነት የሚደባደብ እንጂ አንቀላፍቶ ጠቅላይ ሚኒስቴሩ የላከውን ብቻ እያጨበጨበ እንድንወጣ አንፈልግም። እኔ አሁን ዳንኤል ክብረት ላይ ትችት ማንሳታቸው በጣም ነው የማከብረው። ምንም ይሁን ምንም አላማው በጣም ነው የማደንቀው። ሐሳብን መፋጨት የፓርላማ አባል ይሄ ነው። እንደ መልአክ አንድ ሰው የሰጠውን አዎ ብሎ አጨብጭቦ የሚወጣ የ27 ዓመት የቀኝ ግዛት የዋት ፓርላማ አከተመለት። ለውጥ አለ የምንለው ለዚህ ነው። የትኛው ለውጥ ነው? ለየትኛው ለውጥ ወያኔው ፓርላማ ውስጥ ማልቀስ ለውጥ አይደለም ይሄ? ፓርላማው እንደዚህ ከሚደባደብ መስማት ለውጥ አይደለም ይሄ? ወያኔው ተገፋን ብሎ ማልቀሳቸው ለውጥ አይደለም? 27 ዓመት እኮ ወያኔዎች ነበረ 500 ወንበር በ30 ወንበር ሲያዙ የነበረ የቀኝ ግዢ። ከዚህ በላይ ምንድነው ለውጥ የምትፈልጉት? ለውጥ በአንድ ጊዜ አሜሪካ እንድንሆን ነው በኢኮኖሚ የምትጠብቁት? እንደዛ ነው የምትጠብቁት? ለውጥ ማለት ፓርላማ ውስጥ ጠቅላይ ሚኒስቴሩ የላከውን ነገር አልቀበልም ብሎ በዲሞክራሲ መከራከር መጀመር ነው። በመለስ ዜናዊ ጌታቸው አሰፋ ያጸደቀውን ጠቅላይ ሚኒስቴሩ ወደ ፓርላማ ይነካል። ጌታቸው አሰፋ ነበር የሚያጸድቅላቸው። ማን እዚህ ቦታ ሚኒስቴር እንዲሆን፣ ማን እዚህ ጋር ሹመት እንዲሰጥ ጌታቸው አሰፋ ደህንነት መስሪያ ቤቱ አጽድቆ ነው ለጠቅላይ ሚኒስቴር ዶክተር አብይ ከዛ በኋላም ለኃይለማርያም ለስድስት ዓመት ጠቅላይ ሚኒስቴሩ የራሱን ሹመት ሾሞ አቅም ጌታቸው አሰፋ ነበረ ለኃይለማርያም ሪኮመንድ ሰጥቶ ይሄ ሰውዬ እዚህ መስሪያ ቤት እቺ ሴት እዚህ ጋር እንድትሾም አሳስባለሁ ብሎ በደብዳቤ ይልካል። ከዛ ይጽደቅልን ብሎ ኃይለማርያም ደሳለኝ ለፓርላማ ይልካል። ፓርላማው አጨብጭቦ ያጸድቃል። ጥያቄ አልነበረም። እንዴት ይጠየቃል ጌታቸው አሰፋ? ያ ያላ ማን እጅ እንዳ አውጥቶ እንደተከራከረ ማን እንደተቃወመ እኮ በቴሌቪዥን ስክሪን ወይም እዛ ተደብቆ ያያል ጌታቸው አሰፋ። የተቃወመውን ሰውዬ በማግስቱ ማዕከላዊ በጸረ ሙስና ገብቷል፣ አለቀ። ዛሬ ግን የህወሓት ተወካዮች ዱላ ቀረሽ ጩኸት ሲንሰማ ተመስገን ጌታዬ፣ የልጆቻችን ደም ደመ ከልብ አልሆነም፣ ለውጥ አለ ብለን እናምናለን። እንዴ ጠቅላይ ሚኒስቴሩ ከትግራይ ውስጥ ቤተሰቦቻቸው ብሔራቸው ትግራይ የሆኑትን ጤና ጥበቃ ሚኒስቴር ትግሬነት ሾሟታል። አንዱ ከአማራ፣ አንዱ ከኦሮሚያ፣ አንዷ ደግሞ ከሌላ ክልል ተሾመዋል። ህዝብን መሰረት ያደረገ ሹመት ሰጥቷል። ድርጅት መሰረት ያደረገ ግን ሹመት አልሰጠም። ድርጅቱ ሌባና ለህገ መንግስቱ ተገዢ ያልሆነ ሌባን ደብቆ መቀሌ ላይ እኔ ጌታቸው አሰፋ ነኝ ብሎ የሚፈክር ህወሓትን ስልጣን አይሰጥም። በህጉ መሰረትም እንዴት ይሰጣል? ከህወሓት አዎ
ይደባደቡ ስለላለ ነገሩን ያልኩት እኔ። በዚህ በላ ያደን ያደ የገረመኝና ያስደነቀኝ ህዋቶች ከኦፒዲዮ በላይ እነ መራራ ጉዲናን ኦፌኮን ማመስገን መጀመራቸው ከዚህ በላይ ምን ለውጥ ነው የምትፈልጉት ወንድሞች? በግልጽ እኮ ማን ከምን ጎራ እንደተሰለፈ ፓርላማ ውስጥ ታዝበናል። ጆር መሐመድ የለውጡ ተቃዋሚ በመሆኑ ለህዋት ትክክለኛ መስመር ላይ መሆኑን፣ ኦፌኮ እንደ ድርጅት የለውጡ ተቃዋሚ መሆኑን ለህዋት ትክክለኛ መስመር ላይ መሆኑን ከኦፒዲዮ በላይ ከወለዱት ልጃቸው በላይ ትናንት የሚፈሩትንና አሸባሪ ብሎ ሲፈርጁት የነበረውን ድርጅት ለህዋት ተቆርቋሪና የህዋት መስመር ላይ መሆኑን ፓርላማ ውስጥ ምስጋና መስማት ከዚህ በላይ ምንድን ነው ለውጡ? እስኪ ያሳደጉትን ኦፒዲዮ የወለዱትን ልጃቸው ካደን በጠረባ መጥቶ አጠፋን ብለው እየከሰሱት ትናንት ግን ይገደል በተገኘበት ሲሉ የነበረውን የኦፌኮ አመራሮችንና እነ ጆር መሐመድ ዛሬ ከህዋት ጎን ትክክለኛ መስመር ላይ ናቸው ብላ የህዋት ፓርላማ ውስጥ መናገር ከመስማት በላይ እንዴት ነው ኢትዮጵያኖች ለውጥን የሚያጣጥሙት? እኔ በጣም ነው ለውጥ እያጣጣምኩ ያለሁት። ምክንያቱም የኔ መሰረታዊ ታሪካዊ ጠላቴ ህዋት ነው ብዬ ስለማምን፣ የብሔር ፍጭት፣ የሃይማኖት ፍጭት እርስ በራስ በጎርጥ እንድንታያይ ያበቃን ትልቁ መሰረቱ አባቱ ይህን ችግር የፈጠረው ህዋት ነው። ህዋት ቀብረው ሲጠናቀቅ ኢትዮጵያ ሰላም ትሆናል ብዬ ማምን ሰው ነኝ እኔ። ሌሎቹን እንደው እንደ ነገር ልናገር እንጂ ዋናው መሰረት ማን ነው? ዛሬ ለደረስነው ችግር ምክንያት የኢትዮጵያ ቅጧ ቁጧ መውጣቷ፣ የሃይማኖት ጦርነት እንዲነሳ፣ የብሔር ጦርነት እንዲነሳ፣ ትዳር ይፋታ፣ አማራ ኦሮሞን አግባ ብሎ አዋጅ እስከሚያውጅ መስማት ድረስ ያደረሰን የፖለቲካ ፍልስፍና ማን ነው ብለ ብዬ ከወሰንኩ ህዋት ነው። ህዋት ሲቀበር ኢትዮጵያ ነጻ ትወጣለች ብዬ የማምን ሰው ነኝ እኔ እንደ አንድ ዜጋ ማለት። ይሄንን ህዋት ስል የትግራይ ህዝብ ጋር ያላጥፋሉ። ትግራይን ትጠላለህ ይላሉ። ትግራይን አልጠላም። የመለስ ዜናዊ ህዋት ከፋፍሎ ግዛ የፖለቲካ ፍልስፍና ስርዓት ነው የምጠላው። እነሱን ነው የምጠላው። እነሱ ናቸው ለዛሬ ለደረስነው መከራ ያደረሱን። እነ አሉላ ሰለሞን ነበሩ ትናንት መንግስት የወሰነ በሙሉ ጽድቅ ነው ብለው ሲነግሩን የነበረ ስላልሆነች ከኦሮሞ የተፈጠረ መንግስት በመሆኑ ብቻ ኃጢአት ነው ይሉናል። ምክንያቱም መንግስት እንዲሆን የሚፈልጉት ከትግራይ ብቻ ብለው ስለሚያስቡ መንግስት የሚሆነው መንግስት ተቀባይነት የሚኖረው የሚደገፈው ህዋቶች ከትግራይ የተመረጠ ሰው ሲኖር ነው ኢትዮጵያ ሆና የምትቀጥለው ብሎ ያምናሉ። እኔ ደግሞ ኢትዮጵያ የእናንተ የልጅ ልጅ ሆና ለሌላው እንግዴ ልጅ የምትሆንበት ምክንያት የለም። ከእናንተ በላይ ከመለስ ዜናዊ በላይ ከጌታቸው አሰፋ በላይ ከጌታቸው ረዳ በላይ ከአቦይ ስብሐት ነጋ በላይ አብይ አህመድ የሮያል ፋሚሊ የጀግና ልጅ ኢትዮጵያን እየመራ ነው። እናንተ ግባተ መቃብሩ በማጠጡ የሞቱት ወንድሞቻችን ደም በመበቀሉ ታንኪው ጂሰስ ስላለው አሉላን ሲያለቅስ ሳይ፣ አሉላ ጆሃርን ሲያደንቅ ሳይ፣ እስኪ ወንድሞቼ ወደ ኋላ ሂዱና 10 ዓመት 15 ዓመት ወይም 8 ዓመት በፊት አሉላ ለነ በቀለ ገርባ ሲላቸው የነበረው፣ አሉላ ለነ እስቄል ገብታ ሲላቸው የነበረው፣ አሉላ ለነ ጆሃር መሐመድ ሲላቸው የነበረው አዳምጡት። እስኪ ዛሬ ክፈቱና ነው ያንን ኦዲዮ ወይም ቪዲዮ። ዛሬ ግን ትናንት ዶክተር አብይ ለማ መገርሳ እና አባዱላ እና ማን ማን የምትሉ የኦፒዲዮ አመራሮች የነሱ ምርጥ የኦሮሞ ልጆች ነበሩ። ዛሬ ግን የኦሮሞ ጠላት ነው ለህዋት እና አብይ እና ለማ ዛሬ የኦሮሞ ጠላት አድርገው ነው እየፈረጁ ያሉት። ትናንት ግን ምርጥ ኢትዮጵያዊ እነሱ ነበር። ምርጥ ጠላት ግን እነ ጆሃር እነ በቀለ ገርባ እነ መራራ ጉዲና እነ እስቄል ብለው ነበር የሚነግሩ። ኦሮሞ ለነሱ ሲጋለ ብቻ ነው ምርጥ የሚሆነው። ለነሱ ፈረስ የማይሆን ኦሮሞ ጠላት ይሆናል። ኦሮሞ በነሱ በኩል ማለት እኔ ህዋት ጋር የቆመ ኦሮሞ የኦሮሞ ጠላት ነው ብዬ ነው ማምነው። ምክንያቱም ህዋት የምትደግፈው ሰው የምትጋልበውን ኦሮሞ ፈረስ ስታገኘው እንጂ ለኦሮሞ እዝን አዝና ኦሮሞ ጥሩ እድል እንዲደርስ ፈልጋ ማንኛውንም ኦሮሞ ፖለቲካ ድርጅት አትደግፍም። የምትደግፈው እንደ ፈረስ የምትጭነው የምትጋልበው የኦሮሞ ሰው ስታገኝ ብቻ ነው ጠንካራ የኦሮሞ አመራር ብላ ዛሬ ፓርላማ ውስጥ ኦፌኮን ማመስገን መድረስ ለህዋት ውድቀት ለእኛ ኩራት ነው። ይህንን መስማታችን ጆሯችን ይህን ከሰማ ወንድሞቻችን በባዶ እጅ
መስፍን ስለ ቁምጬ ሆነ ነገር ብላ ብሎ ለውጥ ነው ሀርዛ። ለውጥማ እንደ ጥቅምህ ነው። ለአንተ ትናንት ለውጥ ስለ ትበላ ስለነበር አታል። አው ለውጥ የለም። እኔ ትናንት በላ ነበር። አው ለእኔ ለውጥ አለ። እንዴት ነው? ለውጥ እኮ እንደ ጥቅምህ ነው። ትናንት ስትገርፉ፣ ስትዘርፉ፣ ስታጭበረብሩ የነበረ ቻረር አውሮፕላን ተቆርጦላችሁ በፓላስ ሆቴል እየተዝናናችሁ ኮንዶሚኒየም እየተከፋፈላችሁ ህዋትን ደግፋችሁ ስትመለሱ የነበረ አው ለውጥ የለም ለእናንተ። ለእኛ ደግሞ ከደህና ህይወታችን ተባረን ከሀገራችን ታስረን ለወጣ ነው ለውጥ አለ ወንድሜ። ለውጥ እንደ ጥቅምህ ነው የምትገመግመው። ለውጥ እንደ ለውጥህ ነው የምትገመግመው። ለእኔ ደስ የሚል ለውጥ ነው ያለው። ደረት የሚያስነፋኝ ለውጥ ያለው እድሜ ይህን መስዋዕትነት ከፍሎ ዛሬ ፓርላማ ላይ ህዋት ማልቀስ እንድና ያሳዩን ሰማዕታት ክብር ይገባቸዋል። አንድ ቀን እኛም እንደ መቀሌ ሰማዕታት ህዋትን የደመሰሱ የብሔር ብሔረሰቦች ወጣቶች ሰማዕታት አዲስ አበባ ላይ እንገነባለን። የቀን ጉዳይ ነው ስርዓቱ ሲረጋጋ። እናንተ ደርግን የወደ ደርግን ለመታገል የሞቱት ሰማዕታት በየዓመቱ እንደምትዘክሩ ሁሉ 27 ዓመት ሲገለን የነበረውን የወያኔ ስርዓት እንዲወርቅ ያደረጉት ሰማዕታት ወጣቶች በኢሬቻ ላይ ያለቁ፣ በደምቢዶሎ እናቷ ሬሳ ላይ ቁጭ ብላ ያለቀሰች፣ ኮፈሌ ላይ ሶስት ልጆቹን ሬሳ ከበር ላይ የወሰደውን አባት፣ ጎንደር ላይ በኦራል ጎጃም ላይ በኦራል እላው ላይ ሄዳችሁ የጨፈለቃችሁትን ወጣት፣ ጎንደር ላይ ሁርምታ ተኩሳችሁ የገደላችሁትን ወጣት ሰማዕታት ወያኔ በመደምሰሷ የምናከብረው ቀን ይመጣል። ምክንያቱም ሁሉም የራሱን ጥቅም ቤኔፊት አድርጎ ነው ሰማዕታት የሚዘክረው። እኛም ወያኔ ከጫንቃችን ላይ የጣሉልን ጀግኖች ሰማዕታት እኛም እናከብራለን። ልክ እናንተ ደርግ ተጣለልን፣ ደርግ መስዋዕትነት ከፍሎ ጣሉልን ብላችሁ እንደምትዘክሩ ሁሉ ህዋት መጋብረ ቅባቷ የተጠናቀቀ ቀን፣ አሁን ከአንገት ተቆርጣለች፣ እግሯ መቀሌ ላለ እግሯ የተቀበረ ቀን ጀግኖች ሰማዕታት ይዘከራሉ፣ ይከበራሉ፣ ይዘከራሉ፣ ይከበራሉ። ተረዳዳ ሄሎ ሄሎ made a request in the past so ይሄንን ይመስላል። እውነት እኔ ደስተኛ ነኝ። በዳንኤል ክብረት ላይ የተደረገው ክርክር ሃይማኖታዊ ነው፣ እሱ ያሳዝናል። አገራችን ወዴት እየሄደች እየመጣች እንደሆነ እንረዳለን፣ እንጸልያለን። በሙስሊምናና በክርስትና መካከል ያለው ሽኩቻ የሚያመላክት ማንነት ነው እንጂ ዳንኤል ክብረት ከተሾሙት አካላቶች የተለየ ወንጀል ኢትዮጵያ ላይ አልሰራም። ሃይማኖቱን በሃይማኖቱ ቦታ ነው የሚሰብከው፣ ስራውን በስራው ቦታ ላይ ይሰራል። ኦርቶዶክስ ሃይማኖት ዳቆን ስለሆነ ለምን እዛ ይቀመረጣል ብሎ የሚያለቅስ ሙስሊም ስናይ ነገ የሙስሊምና እምነት ተከታይ የሆነ እና አብዱ ጀበል ምናምን የሚባሉ ተሾመዋል፣ ነገ አንድ ስህተት ከሰሩ ሙስሊም ስለሆኑ ነው ብለን እኛም ጥያቄ እናነሳለን። እኔ ይህንን በዚህ መልክ ነው የምገመግመው። የፓርላማ አሳፋሪነት 100% የጠቅላይ ሚኒስቴሩ የፖለቲካ አባል የተመረጠበት ድርጅት ጠቅላይ ሚኒስቴሩን ያለማመን ነው ብዬ ነው የማምነው። እኔ ዳንኤል ክብረትን ዲናይ ማድረግ ጠቅላይ ሚኒስቴሩ ላይ እምነት የላችሁም። ምክንያቱም ጠቅላይ ሚኒስቴሩ ሹመት የሚሰጠው ለሱ ስራ ቅልጥፍና ይረዱኛል የሚላቸውን ሰዎች እንጂ ሃይማኖታቸው ምንድን ነው ብሎ ገምግሞ አይደለም እውቅና እየሰጠና ሹመት የሚሰጠው። ነገር ግን ዳቆን የሚለው ቃል ብቻ ከጀርባዋ ስላለች ኦርቶዶክስን የሚጠሉ አካላቶች በፓርላማ ላይ መጸባረቁን ግን እንደ አንድ የኦርቶዶክስ አማኝ ልጅ ልቤ ተነክቷል፣ አዝኛለሁ። ወዴት እየሄድን ነው እያልኩ ነው። ወዴት እየሄድን ነው? ዳንኤል ክብረት የሚለው ብቻ ስም ቢመጣ ይሄ ክርክር አይመጣም። ዳቆን ዳንኤል ክብረት የምትለው አስቀጽላ ግን ጠቅላይ ሚኒስቴሩ አምኖ የሾሙትን ሰው በተለየ ሁኔታ ክርክር ማስነሳቱ ሃይማኖታዊ ሽኩቻ መሆኑን በደንብ ተረድቼበታል። ሃይማኖታዊ ሽኩቻ ስለሆነ ዳንኤል በሽታ ነው። ትግራይ ምናምን እስኪ ሂጂ። ስለዚህ እኔ እሱ አዝኖኝ አዝኛለሁ።
ወዴት እየሄድን ነው ብያለሁ። ምክንያቱም ፓርላማው ከተለያየ ፓርቲ የተመረጠ ቢሆንና ጠቅላይ ሚኒስቴሩ ያቀረበው ላይ ጥያቄ ቢያነሱ እስ ኦኬ። ባልተለመደ ሁኔታ ግን የአንድ ፓርቲ አባላት ወንበሩን በያዙበት ፓርላማ ጠቅላይ ሚኒስቴሩን አምነው ስልጣን ከሰጡት በኋላ ጠቅላይ ሚኒስቴሩን በሃይማኖቱ ብቻ ዳንኤል ክብረትን መከራከራቸው፣ ይህን ክርክር ሲያቀርቡ የነበሩ ደግሞ የሃይማኖት እስልምና እምነት ተከታይ አባላቶች መሆናቸው አፍሬያለሁ። የኦርቶዶክስ እምነት ተከታዮች ዳንኤል ክብረትን ቢከራከሩ ስሜት አይሰጠኝም። ነገር ግን ስሜት የሰጠኝ ዳንኤል ክብረትን ድናይ ሲያደርጉ የነበሩ የእስልምና እምነት ተከታዮች ከራሳቸው ሃይማኖት ኢንተረስት ነው ዳንኤል ክብረትን የገመገሙት እንጂ ከኢትዮጵያ ፖለቲካ ኢንተረስት እንዳላዩ ማየቴ አዝኜበታለሁ አዝኜበታለሁ። ምክንያቱም ሰዎቹ ፓርላማ ውስጥ የተቀመጡት ከሃይማኖታቸው ስሜት ነው ዳንኤል ክብረትን ብቃቱን የገመገሙት። ከኢትዮጵያ ህዝብ ሃይማኖት ካሌለው ሃይማኖት ካለው ዋቂፍ ፈታ ከሆነ ከዛ ጠቅላላ ኢትዮጵያ ህዝብ ድምፅ ነን ብለው ዳንኤል ክብረትን አልገመገሙ። ዳንኤል ክብረትን የገመገሙ